ስለ ኢትዮጵያ ትንሣኤ የሚናገረው ታላቁ ምስጢራዊ መጽሐፍ ገድለ ቅዱስ ፊቅጦር የኢትዮጵያን ትንሣኤ ከሚናገሩት መጽሐፍና ምስጢራዊ መጽሐፍት መካከል አንዱ ነው። ድንግል የሆነው ሰማዕት ቅዱስ ፊቅጦር በገድሉ ላይ የምናገኘው ይሆናል። ስለዚህ ረጅም ስለሆነ በትዕግስት ልትከታተሉኝ ይገባል። እንደ ወንድ ጋዜጠኛ፣ እንደ ቲክቶከር የምትፈልጉትን ብቻ ለማንሳት እንዳትሽቀዳደሙ። በሰማዕቱ በቅዱስ ፊቅጦር ስም ታምናችሁ እስከ መጨረሻው ብታዳምጡ ሰላም ታገኙበታላችሁ፣ ትማሩበታላችሁ። ገድሉንም በቤታችሁ ገዝታችሁ ብታስቀምጡ መልካም እንላችኋለሁ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስታላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። እናም በዛሬው ፕሮግራሜ በመግቢያ ላይ እንዳስታወስኳችሁ የቅዱስ ፊቅጦርን ገድል እስከ ታምሩ የዓመቱን የማቀርብላችሁ ይሆናል ማለት ነው። ምናልባት ሊረዝም ስለሚችል ይህንን ክፍል አንድ ብላችሁ ያዙልኝ። ከዛ ቀጣዩን ደግሞ እየከፈልኩ የማቀርብላችሁ ይሆናል ማለት ነው። አሁን ግን ወደ መቅድሙ እንግባ። እግዚአብሔር ከሁላችን ጋር ይሁን። የቅዱስ ፊቅጦር ቃል ኪዳኑ በረከቱ ከሁላችን ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ልሳነ ወርቅ ቅዱስ ዮሐንስ የሾመው የኤጲስቆጶስና የጳጳሳቱ አለቃ አንጾኪያዊው ቅዱስ ዲሜጥሮስ ስለ ጌታችን እና አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ልዩ ስቃያትን ስለታገሰና ያለ ፍርሃት፣ ያለ ድንጋጤ፣ ያለ ማፈግፈግ ከሃዲያን ነገስታትን ስለተቃወመ ድልን ስለተመላ ስለተመረጠ አባቱ መኮንን ሀርማኖስ እናቱም ክርስቲያናዊት ቅድስት ማርታ ስለሆነችለት ንጹሕ ድንግል ስለሚሆን ስለተወደደ ታላቅ ሰማዕት ቅዱስ ፊቅጦር ክብርና ልዕልና የተናገረው የገድሉ መጽሐፍ መጀመሪያ ይህ ነው። ጸሎትና በረከቱ ከሁላችን ጋር ትሁን ለዘላለሙ አሜን። ይህ መጽሐፈ ገድልም የቅዱስ ፊቅጦር እናት ቅድስት ማርታ ወደ ግብፅ ምድር መሄዷን ልጇን ሰምታ ቅዱስ ፊቅጦር ወደ አረፈባት ባርቆን ወደ ተባለች የግብፅ ቅጽር እስከምትደርስ ድረስ በጉዞዋ ስለታገሰችው መከራ ሁሉ የሚናገር ነው። ዳግመኛም በዚያ ቅጽረ ግንብ ውስጥ ስራዋ ስለሚደነቅ ንቅ ልብ ልዩ ድንቅ ጌጥ ስለተሸለመች የታላቋ ቤተ ክርስቲያን ህንፃና ስለ እግዚአብሔር ጌትነት ስለተወደደ ሰማዕት ቅዱስ ፊቅጦር ክብርና በዚች ቅዱስ ቤተ ክርስቲያንም እግዚአብሔር በፈቃዱ ስለገለጻቸው ተአምራት ይናገራል። ለእኛም የሚያዝያ ወር በየዓመቱ መምጣት እንኳን ሆነልን ወዳጆች፣ ወይ ደስታን የተመላ ነውና እንደገናም ቅጠሎችን የተመላ የሰው ልጆችን መላልሶ ደስ የሚያሰኝ የወይን ሐረግ ተገልጧልና ወዳጆች ወይ የወርሃ ሚያዝያ ጽጌረዳ ተገልጦ የአበባው ፍካት የተወደደ በጎ መዓዛን የተሰጠው ወርህ ነው። የተወደድህ ሰማዕቱ ጌታዬ ቅዱስ ፊቅጦር ሆይ ተጋድሎ ለነገስታት እጅ መንሻነት እንደሚቀርብ ጽጌረዳ ግልጽ እኮ ነው። ሰማዕት ቅዱስ ፊቅጦር ሆይ አንተ ከነገስታት ወገን ስትሆን የዚችን ዓለም ሀብት አልፈለክም፣ ሹመቱንና ፈጥኖ የሚያልፍ ክብሩንም አልወደድህም። ነገር ግን አንተ ይህንን ሁሉ ስለ ጌታና አምላክህ ኢየሱስ ክርስቶስ ፍቅር ብለህና ከብላቴነትነት ጀምሮ የቅዱሳት መጽሐፍትን ቃል ጠብቀህ ተገዛለት። ከጠማማው መንገድ ሸሽተ ኖር፣ በማስተዋልም በበጎይቱና በቀናች መንገድ ተመላለስ እንጂ የአባትን ግዛት ሽተ ለካሃዲ ንጉሥ ዲዮቅልጥያኖስ አልተገዛህም። በፍጹም ሃይማኖታዊ ፍቅር እንዳደግክ እንጂ በልብህም ወደዚህ የዓለም ክብር ፈጽመህ አላሰብክም። ከባላትነትነች ጀምሮ ጾምና ጸሎትን ወደድክ። ከሃዲ ንጉሥ ዲዮቅልጥያኖስ ተቆጥቶ ወደ ግብፅ አውራጃ በስደት አስሮ በግዞት እስኪያግዝህ ድረስ ኃይልና ጽናት ተመልተ በአንተ ላይ የደረሰውን ስቃይ ሁሉ ሳትፈራ ርኩሳን ጣዖታትን ንቀ ሀቃለህ ወደ ተጋድሎ ገባ። ስቃያቱንም ሁሉ ታገስክ። ስለ አምላክ ኢየሱስ ክርስቶስ በመመስከር የተቀበልኸውን የሰማዕትነትን ክብር የተረዱና ያወቁ ሰዎችም ሁሉ እስከሚደነቁ ድረስ በወርሃ ሚያዝያ 27 ቀን ተጋድሎህን በጽኑ ልብ ፈጸምክ። የተወደድክ ጌታዬ ሰማዕት ቅዱስ ፊቅጦር ሆይ ጽጌረዳ የሚታይበት የሚያዝያ ወር ማለት በእውነት አንተ ነህ። የአበባነት መዓዛም ከሽቶዎች ሁሉ በልጦ ሸተተ። ወዳጆች ሆይ በሚያዝያ ወር በእውነት ሁለንተነው መልካም ነው።
ደስታ ሁሉ በዚህ ወር ተፈጽሞ ለዓለም ሁሉ መድኃኒት ሆነ። ሊቀ መላእክት ቅዱስ ገብርኤል ከሴቶች ሁሉ ተለይታ የተቀደሰች ንግሥት እመቤታችን ቅድስት ድንግል ማርያምን በወርሃ ታኅሳስ 22 ቀን አበሰራት። በታላቋ በወርሃ መጋቢት 27 ቀን እግዚአብሔር መድኃኒት ለአባታችን አዳምና ለዘሩ አድርጎ ከማዕመቀ ሲኦል ወደ ገነተ ተድላ ወጣቸው። በወርሃ ሚያዝያ 27-29 ቀን የእሁድ ንጋት ወርህ በሌሊት 10 ሰዓት እግዚአብሔር ወልድ ኢየሱስ ክርስቶስ ሞትን ድል አድርጎ ከሙታንም ተለይቶ ተነሳ። ቅዱሳን መላእክትን ሰዎችን በትንሣኤው ደስ ተሰኙ። ለእናቱም እመቤታችን ቅድስት ድንግል ማርያምም ተገልጦ ሐዘኗን ወደ ፍጹም ደስታ ለወጠላት። በመጀመሪያ ሁላቸው ነዳያን የሚባሉት ምግብ አጥተው የነበሩትን የክረምት ወራት እያሰቡ፣ በወርሃ ሚያዝያ ግን እንሆ ወርሃ ሚያዝያ መጥቷልና አዝመራው ደርሶ እህሉ አፍክቶ አፍርቶ ታጭዶ ገብቶ ምግባችንን በደስታና በእረፍት እናገኝ ዘንድ አለንና ልቦናችሁን አጽንታችሁ እርስ በርሳችሁ ደስ ይበላችሁ እያሉ ፈጽመው ሲደሰቱ አያለሁ። ሁለተኛም የዚች ሀገር ክብርንና ባለጸጎች ፈጽመው ሲደሰቱባት እጃቸውንም ለነዳያን ለተቸገሩ በመዘርጋት ሲመጸውቱባት አይቻለሁ። ስለ ታላቁ የተወደደ ሰማዕት ቅዱስ ፊቅጦር በዓልም ይደሰታሉ። በልተው ጠጥተው በዚህ በዓል ይደሰታሉ። ደስ የሚሰኙ ጡማት ምግቦችን በመመገብ ሰውነታቸው ትጠግባለች። ጣፋጭ ወይንንም ከመጠጣት የተነሳ ልባቸውና ሀሳባቸው ይረካሉ። ሶስተኛም እኔ በዚች ዕለት ትልቁም ትንሹም ወንዱም ሴቱም ሁላቸው ሲደሰቱባት በንዑድ ክቡር መስተጋድል ሰማዕት ቅዱስ ፊቅጦር ዕለት በዓለም ላይ እግዚአብሔርን ሲያመሰግኑ አይቻለሁ። አራተኛም በልዩ ልዩ ክፉ ደዌ የተያዙ ሕሙማንና ድውያን እርስ በእርሳቸው ምሕረትን የምናገኝበት በመታሰቢያው ቀንም በእምነት ተቀብለን ስጋችንን የምንቀባው ጊዜ ከሕሙማን ደዌያችን ፈውስ ከምናገኝበት ከተወደደ ሰማዕት ቅዱስ ፊቅጦር ስዕል በሚመነጭ ሽታ በሚጣፍጥ ቅዱስ ቅባ ዘይት ከደዌያችን ሁሉ የምንፈስወስበት የተወደደ ሰማዕት ቅዱስ ፊቅጦር ዕለት በዓሉም እነሆ ደርሷልና ደስ ብሏችሁ አመስግኑ እያሉ ሲደሰቱ አያለሁ። የዚህ የተወደደ ንዑድ ክቡር ኃያል ጽኑ መስተጋድል ሰማዕት ቅዱስ ፊቅጦር የጸሎቱ ምልጃው ቃል ኪዳኑ ከሁላችን ከኛ ከሕዝበ ክርስቲያን ጋር ይሁን፣ አሜን። መቅድሙ አበቃ። እንግዲህ ወደ መስከረሙ የቅዱስ ፊቅጦር ገድል እየገባን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ በባህሪ በህልውና አንድ አምላክ ብለን አምነን ፍጹም ምስጉን በሁሉ ምግባረ ሰናይ የከበረ የሀገረ ብንሳይ ኤጲስቆጶስ አባ ሕርያቆስ ስለ ታላቁ የተመረጠ መስፍን ድል ስለሚነሳ ስለከበረ ድንግል ሕርማኖስ ልጅ ስለሆነ ስለተወደደ ቅዱስ ፊቅጦር ዳግመኛም እናቱ ማርታ ከእመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ስዕል ፊት እንደተማጸነች እመቤታችን ልመኗን እንደሰማቻት ስለ ወልቀ ልብሷና ይህን ቅዱስ ፊቅጦር ከተወለደበት ጊዜ ጀምሮ በእግዚአብሔር አብ ረድኤት ተጋድሎ እስከፈጸመባት ወርሃ ሚያዝያ 27 ቀን ድረስ እነሆ በእርሱ የተፈጸመውን ነገር ገድል የሚናገር በወርሃ መስከረም የሚነበብ መጽሐፈ ገድል እነሆ። ነገርን የተመረጠ ድልን የተወዳጀ የተወደደ የክብር ድንግል ሰማዕት ቅዱስ ፊቅጦር ጸሎቱና በረከቱ በቅድስት አማላጅነቱ በሚታመኑ ለእኛ ለሕዝበ ክርስቲያን ከእኛ ከሕዝበ ክርስቲያን ጋር ይሁን በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሚን። ወዳጆች ሆይ መዓዛው ደስ የሚያሰኝ የጽጌ ረዳት አገልጋይ ቅዱስ ማር ፊቅጦር እነሆ በወርሃ ሚያዝያ መዓዛው ተገለጠልን፣ በጎ መዓዛውንም ሰጠ። ጌታ ቅዱስ ፊቅጦር ጌታዬ ቅዱስ ፊቅጦር ሆይ በወርሃ ሚያዝያ ከሚያብብ ጽጌረዳ ይልቅ አንተ ትፈቃለህና አንዱም አንዱ ክብርህን ከፍ ከፍ አድርጎ ይናገር። ከዚህ ዓለም የመንግስት ሰዎች ይልቅ መዓዛ ጽጌረዳ ደስ ያሰኛል። አንተ መጽሐፍትን ተምረ ትርጓሚያትን መርምረ ወደ ጥፋት የምትወስደውን መንገድ አግኝተ ምግባራተ ጽድቅ በተመላች እውቀት ከጥፋት መንገድ እራክም። ከብላቴነትነትን ጀምሮ በምግባራተ ጽድቅ ተመላለስ። ገና የአስር ዓመት ልጅ ሳለህ የክርስቶስ ሰማዕት ሆነ። የአባትህ ሕርማኖስ ስርዓት ግን አልተከተልህም። የአባትህ ሰዎች ማስፈራራትን ሳትፈራ ሊያስተምሩ ወደ ወታደር ስርዓት ያስገቡ ዘንድ መሻታቸውን አልተቀበልህም። ቅዱስ ፊቅጦር ሆይ ወደ ላይ ከፍ ሲል የአገሩን ደመናትስ ሊጨብጥ የሚችል ምድራዊ ማን ነው?
ወይስ ትሩፋትንና ክብርህን ይናገር ዘንድ ማን ይችላል? ቅዱስ ፊቅጡር ሆይ ትሩፋት እንደ ደመና ከአየራት በላይ ከፍ ከፍ ብላለችና ተጋድሎቹም ከጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት እንደሆኑ ቅዱሳን ሐዋርያት ጴጥሮስና ጳውሎስ ተጋድሎ ነው። የከበረ ስምህ እንደ እነርሱ ከፍ ያለ ነው። ሰውነትህ ከኃጢአት ምድረ በዳ ፍሬያት በደልና አመፃ ንጹሕ አድርገሃልና የእናትህና ቅድስት ማርያ ጡትም ትምህርትን ሆነ። የአባትህን ትእዛዝ አልተቀበልህም። በደብርህ የሚሰበሰቡ ሰዎች ክብርህንና ቅድስናህን አውቀው በታላቁ በዓል ያመሰግኑ ዘንድ እንዲህ እንበል። አንዱ በሌላው ላይ እንደሚያበሩ የሰማይ ከዋክብት የአንተም ክብር እንዲሁ በቅዱሳን ሰማዕታት ማህበር ውስጥ ታላቅ ነው። ዳግመኛም አንተ በንጽህና ከፍ ያልህ ነህ። አንተ ሰማዕት በሰማዕትነት የጸና ስለ ድንግልናህን ፍጹም በሰራዊቱ መሃልም የከበርህ በመንግስተ ሰማያትም እጅግ የከበርህ ባለጸጋ ነህ። ቅዱስ ፊቅጦር ሆይ አንተ ታላቅ ሰማዕት ነህ። ወርቅና ብር እጅግ ብዙዎች ሳሉ ነገር ግን ወደ እነርሱ ፈጽመህ አልተመለስም። አንተ በእናትህ ማርታ ማህፀን ሳለህ ጀምሮ ተመርጠሃልና ቅድስት ማርታ ከእነርሱ ባለመዋል ባሏ ሄርማኖስ ጋር ልጅ ሳትወልድ 30 ዓመት ስትኖር ዘወትር መባዎቿንና ምጽዋቷን ይዛ ወደ ቤተ እግዚአብሔር እጅግ ብዙና ሩቅ መንገዶች ልጅን ታግሳ ታገኝ ዘንድ ትማጸን ነበር። ልጅን ታገኝ ዘንድ ስትማጸን ጌታ ኢየሱስ ክርስቶስ ሆይ የቅድስት ሐናን ልመናዋን ሰምተህ ነቢይ ሳሙኤልን የሰጠሃት አንተ ነህና የኔን የምታመንብህን አገልጋይ ይህን ልቅሶና ልመና ትሰማ ዘንድ ለምንሃለው እያለች ትማጸን ነበር። ዳግመኛም እንዲህ ስትል ነበር፣ እግዚአብሔር ሆይ እንደኔ ያለች መካን ሴት ሁሉ የተናቀች እንደሆነች እኔም የሙት ልጅ ሆኜ እንዳደግኩ በሐዘንና በሕመም ይልቁንም ልጆች ስለሌሉኝ በሐሳብ ጭንቀትም እንደተመላው አንተ ታውቃለህና የሰው ዘመድ ትሰጠኝ ዘንድ በአንደበቴ ወደ አንተ ማልዳለሁ። ከእስራኤል ስድብን አስወግደህ እስከ ዘላለም ድረስ የማይሻር ቃል ኪዳንን የሰጠሃቸው አንተ ፍጹም አምላካችን እግዚአብሔር ነህ። አቤቱ ስማኝ፣ የባሪያይቱንም ለቅሶና ጸሎቴን ተቀበል። የሰው ዘመድ የሚሆን በፈቃድህም በዘመኑ ሁሉ አንተን የሚያመሰግን ልጅን ስጠኝ። ነገር ግን እንደ አባቱ አመፀኛና ለነዳያን ረራሂ የጎደለው ከሆነ ማዕፀኔን ዝጋ። ምስጋናና ኃይል፣ ችሎታ፣ ስልጣንና ገናንነት፣ ስግደትም ለታላቁ ስምህ ይገባል እስከ ዘላለሙ አሜን። የቅዱስ ፊቅጦር እናት ቅድስት ማርታ ይህንን ነገር ስትናገር ወደ እመቤታችን ቅድስት ድንግል ማርያም ስዕል፣ ያቺ ስዕል በቤተ ክርስቲያኑ ግድግዳ ላይ ተስላ ነበረ፣ ተጠግታ ስዕሏን ፊት በግንባሯ ሰግዳ እጅ ነሳቻ። ስዕሏን ምሽ እንደማለት ራሷን ዘንበል አደረገች። ዳግመኛም ቅድስት ማርታ ከእመቤታችን ወላዲተ አምላክ ድንግል ማርያም ስዕል፣ ማርታ ሆይ የዓለም መድኃኒት ቸር ልጄ ክርስቶስን ለምኜ ሐዘንሽንም አስወገድሁልሽ። እግዚአብሔር ልመናሽን ሰምቶ የተባረከ ልጅ ሰጥቶሻል። የልጅሽን ስምም ፊቅጦር ብለሽ ጥሪው አለቻት። ነገር ግን የቅዱስ ፊቅጦር እናት ቅድስት ማርታም ቅድስት ይህንን ተአምር ባየች ጊዜ በፍርሃት ለእግዚአብሔር ሰገደች። ደስ ብሏት እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች። ፈጥና ልባ መልካም ብልህ አንጥረኛ ጠርታ ዙሪያዋ በብር የተጠረዘች ስዕልን የወርቅ ቀንዲልን አሰርታ ከእመቤታችን ቅድስት ድንግል ማርያም ስዕል ፊት አኖረቻት። ምእመናንም ዘንበል ያለች የስዕሊቷን ራስ ባዩ ጊዜ እጅግ አደነቁ። እግዚአብሔር የምትፈራ ቡርክት ቅድስት ማርታ ቅዱስ ፊቅጦርን ጸንሳ በወርሃ የካቲት 13 ቀን ወለደችው። በወለደችውም ጊዜ በሀገሯ ውስጥ ላሉ ድሆችና ለስደተኞች፣ ለባልቴቶች እና አባትና እናት ለሌላቸው ልጆች፣ ለባለተስፋዎች እና ለተቸገሩ፣ ለባለጠጎችም፣ ለታላላቆችም፣ ለንጉስ ባለመዋለችም ታላቅ ግብዣን አደረገች። ስለ ልጇ መወለድ ደስታም በአንጾኪያ ላሉ ድሆች 100 ወቄት ወርቅን መጸወተች። የዚች ቅድስት ማርታ ሎላችም ወደ ሄርማኖስ ዘንድ ሄደው ሚስቱ ማርታ ልጅ እንደወለደች ነገሩት። ንጉስም ለሄርማኖስ ሲነግሩ ታይቶ የማርታ አሽከሮች በሽኩሽኩታ የነገሩ ምንድን ነው አለው። ሄርማኖስም ለንጉስ እውነት ነው፣ ሚስቴ ማርታ ልጅ እንደወለደችልኝ ነገሩኝ አለው። በዚህ ጊዜ ንጉሱ ደስ ተሰኝቶ ብዙ ብርና ወርቅን የከበረ አልባሳትንም ውሰዱላት አለ። መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል ግን ለዚህ ሕፃን ቅዱስ ፊቅጦር ከሰማይ የወርቅ ልብስ አወረደለት። የዚህ ሕፃን ቅዱስ ፊቅጦር አባት ሄርማኖስ ግን ብዙ ገንዘብን በንጉስ እልፍኝ ለተሰበሰቡ ሰራዊት መኳንንት ሰጠ። ቅድስት ማርታ ታስተሐምም ለነዳያን በመጾት ትተጋ ነበር። ሄርማኖስ ግን ስለ ልጁ ፊቅጦር የመወለድ ደስታ የንጉሱን ሹማምንቱ ብቻ ይጋብዝ ነበር።
ሕፃኑንም ባቅጥር ብሎ ይጠራው ዘንድ ወደደ። ይችም ቅድስት ማርታ አስቀድሞ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ማርታ ሐዘንሽን አስወግድኩልሽ፣ የልጅሽ የመጀመሪያ ስሙ ባቅጣር ይሁን ብላት ነበርና ስሙን ባቅጣር ብላ ሰየመችው። ንጉሱም ከመኳንቱ ጋር እየበላ እየጠጣ ሳለ በዚህ ሕፃን ዕለተ ልደት ሕርማኖስን ልጅህን አይተው በእርሱ በአንድነት ደስ ይበለን ዘንድ እስኪ አምጠው አለው። አባቱ ሕርማኖስም ሕፃኑን ያመጡት ዘንድ ላከ። እናቱ ቅድስት ማርታ መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል ከሰማይ የወረደላትን ያንን የወርቅ ልብስ አልብሳ ላከችው። ተሸክመውም ወደ ንጉሱ ዘንድ አደረሱት። ንጉሱም ይህንን ሕፃን ፊቅጦርን አይቶ ስለዚህ ሕፃን ቅዱስ ፊቅጦር ደም ምግባትና ስለፊቱ ወዝ በላዩ አድሮ ፊቱ ስለሚያበራ የክርስቶስ ብርሃን እጅግ አደነቀ፣ ሳመው፣ ብዙ ገንዘብም ሸለመው። እንደታየውም ብሎ ወደ ንግስቲቱ ዘንድ ላከው ይቺ የንጉሱ ሚስት እቴጌቱም ደም ግባቱንና በላዩ ያደረውን ብርሃን ባየች ጊዜ ስለ ልብሱ እጅግ አደነቀች፣ ልጆች ስለሌሏትም ተገረመች። ሕፃኑን መልሰው ወደ እናቱ ቅድስት ማርታ ዘንድ ከወሰዱት በኋላም ንግስቲቱ በየችው አዘነች። ባሏ ንጉስ ዲዮቅልጥያኖስም ንግስት ሚስቱ ምን አዛዘነች አላት። እርሷም የማርታ ልጅ በለበሰው የወርቅ ልብስ ነው። አንተስ እንኳ መንግስት ገናና ሲሆን እንደርሱ ያለ ልብስ አለበስክም እኮ አለችው። ንጉስ ዲዮቅልጥያኖስም ለንግስት ሚስቱ ይሄስ አያሳዝንሽ? እኔ እንደርሱ ያለ የወርቅ ልብስ አሰራልሽ አለው አላት። ሕርማኖስም ጠርቶ ያ ልጅሽ የለበሰው ልብስ የት ነው ያገኘሽ? ወይስ አንተ ነህ የሸመንኸው ሲል ጠየቀው። ለንጉሱም ከልቡ የሚታዘዘው የበታች ሹም ይህ ሕርማኖስም ለዚህ ንጉስ ዲዮቅልጥያኖስ ንጉስ ሆይ ኧረን ይህን ልብሱን ከየት እንደተገኘ የልጄ እናት ማርታ እንጂ እኔስ አላውቅም ብሎ መለሰለት። እንደሆነላቸው ሴቶች የማርታ የመንጻቷ ቀን በተፈጸመ ጊዜ ልጇ ቅዱስ ፊቅጦርን አጥምቀው ክርስትናን ያነሱ ዘንድ ወደ ሊቀ ጳጳሳቱ ዘንድ መልእክት ላከች። ሊቀ ጳጳሳቱም ወደ እርሷ መጣ። እርሱም አባቴ ሆይ ለተወደደ ልጅ ፊቅጦር ማድረግ ስለሚገባኝ እኔ ልጅህን እስኪ ምከረኝ። እኔ እርሱን ወደ ቤተ ክርስቲያን ውስጄ ለዘላለማዊ ሕያው ንጉሳችሁን እና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዳሴ ጊዜ ለቤተ መቅደስ አገልግሎት ያገለግል ዘንድ መባ አድርጌ ልሰጠውሻለሁና አለችው። ሊቀ ጳጳሳት አባ ቴዎድሮስም ይህንን በሰማ ጊዜ ከሕፃን ፊቅጦር እናት ማርታ ደግነት የተነሳ ተደንቆ መልሶ ልጄ ሆይ የሰጠሽኝ እግዚአብሔር ከተወለደበት ጊዜ ጀምሮ እስከ ፍጻሜ የእድሜው ድረስ ልጅሽን ለዘላለሙ ይጠብቀው፣ ጥበብንና ማስተዋልን ይምላበት። ነገር ግን ወደ ቤተ ክርስቲያን ስትመጪ በአንቺን እንዳይቀጣ ያለ አባቱ ትእዛዝ አትምጪ። መኳንንት ስለ ክፉ ግብር እንጂ ስለ መልካም ምግባር እንደማያስቡ አንቺ ታውቂያለሽና ብሎ መለሰላት። በዚያች ሰዓት የተባረከች ቅድስት ማርታ በቤተ መቅደስ ወደ አለው ባሏ ሕርማኖስ ዘንድ እኔ ልጄ ፊቅጦርን አጥምቀው ክርስትና ያነሱ ዘንድ ወደ ቤተ ክርስቲያን ልሄድ ነው ብላ ላከችበት። ያን ጊዜም ንጉሥ ዲዮቅልጥያኖስ ማርታ ከአንተ ዘንድ ምን ፈለገች አለው። የበታች ሹም የሆነው ይህ ሕርማኖስ ልጃቸው ፊቅጦርን አጥምቀው ክርስቲያን ያነሱት ዘንድ ወደ ቤተ ክርስትና ያነሱት ዘንድ ወደ ቤተ ክርስቲያን ዘንድ ትሄድ ዘንድ እንደምትሻ ነገረው። ንጉሥ ዲዮቅልጥያኖስም ይህንን በሰማ ጊዜ አዋጅ ይነግሩ ዘንድ ፈረሶችንና በቅሎችን የንጉሥንም ሰረገላ ያቀርቡ ዘንድ ሰራዊቱንም ሁሉ ወደ አደባባይ እንዲሰበስቡ አዘዘ። የንጉሱ ስማሙንት ንጉሥ በዚያን ጊዜ ክርስቲያናዊ ሆኗልና መኮንኑ ሕርማኖስም እጅግ ይወደዋልና አጅቦ ወደ ቤተ ክርስቲያን ይሄዱ ዘንድ ተዘጋጁ። ንጉስም የሕርማኖስ ልጅ የሆኑ ሚስቱ ፍጥራቪያንና እህቷን ማርታን አጅበው ወደ ቤተ ክርስቲያን እንዲሄዱ አዘዛቸው። በዚያን ዕለት ታላቅ ድንቅ ነገር ታየ። ያ ዕለት ፊቅጦር ከተወለደ የአርባኛው ቀን ነበርና እነዚያ ነገስታትም ወደ ቅድስት ማርታ ቤት በደረሱ ጊዜ ሕፃኑ ፊቅጦርን አስጌጡት። በሁለቱ ነገስታትና በእናቱ ቅድስት ማርታ መሃል በንጉሱ ሰረገላ ላይ አስቀምጠው ይዘውት በታላቅ ክብር አጅበው ወደ ቤተ ክርስቲያን አመጡት። ዳግመኛም ያ ዕለት አስተርእዮ ነበርና ስራን የሚሰራበት አልነበረም። በዚያም ቀን የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማህሌት ዝማሬ በቅዳሴ ማገልገል አልተቋረጠም። ቅድስት ማርታም ስለ ልጇ ፊቅጦር ለቁርባን የሚገባውን መባ ታቀርብ ዘንድ ተጋች። ሊቀ ጳጳሳት አባ ቴዎድሮስም የአንጾኪያን ካህናት ሁሉ ጠርቶ የታቦቱን የክብር ልብሶች የሚሆኑ ንዋያተ ቅድሳቱን አውጥተው እንዲለብሱ፣ በቤተ መቅደስ ለሚፈጽሙ የክህነት አገልግሎት የሚገባውን እንዲያዘጋጁ አዘዛቸው። ሁሉ ተዘጋጅቶ በጸሎተ ክርስትና ስርዓተ ክህነት አገልግሎት ተደርሶ በጥምቀት ሰዓት ፈራሂተ እግዚአብሔር ቅድስት ማርታ መልአከ እግዚአብሔር
ሊቀ መላእክት ቅዱስ ሩፋኤል ከሰማይ የወረደላት የወርቅ ልብስ የለበሰ ሕፃን ልጇ ፊቅጦርን በታቦት እግዚአብሔር ፊት ይባርከው ዘንድ ሰጠችው። ዳግመኛም ሊቀ ጳጳሳት አባ ቴዎድሮስ ሕፃኑን ተቀብሎ ልጄ ፊቅጦር ሆይ ሕፃናትን በአንክሮ በአንብሮተ እድ የባረካቸው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይባርክ። ቅዱሳን መላእክትም ስለ አንተ ደስ ይሰኙብህ። ልጄ ፊቅጦር ሆይ የሰማይና የምድር ፍጽምት በረከት በላይ ትደር። ልጄ ፊቅጦር ሆይ የዚህ ዓለም ፈተና እንዳያድርብህ ድል ተነስቶ እንዳትወርቅ ክፉ አውሬ ሰይጣን እስከ ዘላለሙ ድረስ በላይ አይበርታብህ። ልጄ ፊቅጦር ሆይ በዘመኑ ሁሉ የምታቀርበው መሳብት ወደ እግዚአብሔር እንዳረገ እንደ ጻድቁ አቤል እንደ እግዚአብሔር ሰው ኖህ መስዋዕት ይሁንልህ። መዓዛ ዕጣንም እንደ ካህኑ አሮን እና እንደ ንጉሱ ሳሌም መልከጼዴቅ ይሁንልህ። ልጄ ፊቅጦር ሆይ ሰውነትም እንደ ቅዱስ ንጹህ ዮሐንስ ኃጢአት ከኃጢአት የራቀ ስለ ንጽህናም እግዚአብሔር የወደደው ይሁንልህ። ጌታችን ኢየሱስ ክርስቶስ በቅዱሳን ሐዋርያት ፊት የገለጣት የሆኑ የሁለቱ አሳትና የአምስቱ እንጀራ በረከት አንተም በምትኖርበት ማደሪያ ትኑር እስከ ዘላለሙ ድረስ በምድር ርስት ትኑር። የአብርሃምና የይስሐቅ የያዕቆብ ወዳጅ ሁኑ። የከበረ ሊቀ ጳጳሳት አባታችን አባ ቴዎድሮስ ይህንን ሲል ሁላችን ምእመናን በሊቀ ጳጳሳት አባ ቴዎድሮስ ጸሎት በየፍጻሜው አሜን ይሉ ነበረ። ንዑድ ክቡር ሊቀ ጳጳሳት አባ ቴዎድሮስም በዚህ አይነት የቡራኬ ጸሎትን ፈጽሞ ሕፃኑን አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አጠመቀው። የሕፃኑም ግንባር ባርኮና እፍ ብሎ ስሞ ለካህናቱ ሰጣቸው። ካህናቱም እንደርሱ ሕፃኑን ስመው ለእናቱ ቅድስት ማርታ ሰጧት። ይህም ሁሉ የሆነው ከንጉሱ ዲዮቅልጥያኖስ ሚስት ንግሥት ፍርቅጥሪያ የተነሳ ፍልቅጥራቪያ የተነሳ ነው። እግዚአብሔር ለእርሷ ልጅ አልሰጣትምና ሊቀ ጳጳሳት አባ ቴዎድሮስ ስለ ሕፃን ፊቅጦር የተናገረውን የቡራኬ ቃል በሰማች ጊዜ ቅናት ያዛት፣ በላይዋም ቁጣን ተመላች። እንደሚናደፈ እባብ ትወራጭ ጀመር። የሕፃኑ እናት ቅድስት ማርታም ከሰማይ በመልአኩ ቅዱስ ሩፋኤል እጅ ወርዶ ለሕፃኑ የተሰጠውን የወርቅ ልብስ ለሊቀ ካህናቱ ስታቀብለው ይቺ ንግሥቲቱ ተንኮልን በቁጣና በቅናት ተመልታ ከእናቱ ማርታ እጅ ቀምታ ትወስድ ዘንድ ተነሳች። ነገር ግን ልትወስድ አልቻለችም። የታላቁ መልአክ ኃይል ምንም ልጅ ስለሌላት የተቆጣት ይቺ ንግሥት ፍልቅጥርያ ከልክሏታልና ሕፃኑን ልትገድል ፈልጋም እጇን ዘርግታ በድንገት ከሞግዚቷ እጅ ነጥቃ ሕፃኑን መሬት ላይ ወርውራ ጣለችው። እናቱ ቅድስት ማርታ ፈጥኖ አንስቶ ለሕፃን ወደ እመቤታችን ቅድስት ድንግል ማርያም ስዕል ዘንድ አስጠግታ እያለቀሰች እመቤታችን ቅድስት ድንግል ማርያም ወይ ድንግል ቅድስት የሰጠሽኝ የስለት ልጄን እነሆ ስለተቸገርሁ መልሰሽ ውሰጂው አለች። በዚያም የቆሙት ሰዎች ሁሉ ሕፃኑን እንደሞተ ቆጥረውት ነበር። ነገር ግን በዚያችው ሰዓት የሕፃኑ ፊቅጦር ነፍስ ተመለሰች። ዓይኖቹም በእመቤታችን ወላዲተ አምላክ ድንግል ማርያም ቅድስት ፊት የተገለጡ የዋሄትና እግዚአብሔርን የምትፈራ ይች ቅድስት እናቱ ማርታም በልጇ ላይ የተገለጠውን ተአምራት ተመልክታ ደስ ተሰኘች። እመቤቴ ሆይ አንቺ በሰማይም በምድርም ከፍ ከፍ ያልሽነሽ ለምወደው ልጄ ፊቅጦር ጤናውን ስለሰጠሽው ይህንን እጅ መንሻ ተቀበኝ ብላ በወርቅ ልብስ የእመቤታችን ቅድስት ስዕል ሸፈነች። እናቱ ቅድስት ማርታም ያ የልብስ ወርቅ የተዘረጋ በቤተ ክርስቲያኑ ውስጥም እጅግ ያበራ ጀመር። ሊቀ ጳጳሳቱም አባ ቴዎድሮስም በታቦቱ መንበር አጠገብ ሳለ ይህንን ተአምር ያይ ዘንድ ፊቱ እስከሚዞር ድረስ የልብስ ወርቅ በጎ መዓዛ በዙሪያው ሁሉ መላ። ሕዝቡንም ይችን የወርቅ ልብስ ውበት ሲመለከቱ ስለ ብርሃኑና ስለ መዓዛው ጣፋጭነት እጅግ አደነቁ። በተወደደ ቅዱስ ሕፃን ፊቅጦር ላይ የቀናች ንጉሱ ዲዮቅልጥያኖስ ሚስት ክፉይቱ ንግሥት ፍልጥራቪያ ግን ሀፍረት የገደላት ናትና ያንን የወርቅ ልብስ ትወስድ ዳግመኛ እጇን ዘረጋች። ሕፃኑ ፊቅጦርን በፍጥነት ትገለው ዘንድ ተመኘች። ይቺ ይቅር ባይ ቸር እግዚአብሔር ግን የዚችን ርኩሰት እጅ እንዲዳስሰው አልፈቀደምና ይፈቀደ ከመትግስስ ለልብሰ ወርቅ እንዳለ ከቤተ ክርስቲያን ውስጥ ነጥቆ ወደ የከበረውን ልብሰ ወርቅ ወደ ሰማይ ወሰደው። ሁላቸውም ሕዝቡ በአንድ ቃል እየጮሁ የተወደደ ሕፃን ፊቅጦር አምላክ አንድ ነው፣ በልጁ ላይ አድኖ ድንቅን የሚያደርግ እንደ ቅድስት እናት ማርታ ሃይማኖት ያለ ሌላ ሃይማኖት አላየንም። ሕፃኑም ሲያድግ ከነቢያት እንደ አንዱ የሚሆን ነው። እግዚአብሔር ስለቷን ሰምቷልና እንደ ጻድቁና የአምላካችን እግዚአብሔር ወዳጅ አብርሃምም ልመናዋን የልቧን ጩኸት ተቀብሏል እያሉ እርስ በርሳቸው የቅድስት እናቱ ማርታ ክብርንም ያወሩ ዘንድ ጀመሩ።
ከህዝቡም እያንዳንዳቸው በአድናቆት ተመልክተው ስለዚች ነገር ይናገሩ ነበር። የንጉሥ ዲዮቅልጥያኖስ ሚስት ንግሥት ፍልጥራቢያም ይህንን ታምር ካየች በኋላ ታላቅ ቁጣ እጅግ ተቆጣች። ከቤተ ክርስቲያንም ወጥታ ሄደች እንጂ በዚያች ዕለት አልቀበረችም አልቀረበችም። ይልቁንም እርሷ ሰረገላዎቹን ያቀርቡላት ዘንድ አዘዘች። የሕፃኑ እናት ቅድስት ማርታ በእርሷና ልጇ ላይ ተበቅላ ለንጉሱ ባሏ ዲዮቅልጥያኖስ ነግራ እንድታሳስራቸው ይችን ክፉ ንግሥት ፍልጣቅሪያን ትለምናት ዘንድ ጀመር። ንግሥቲቱ ግን ከእህቷ ጋር በታላቅ ቁጣ ተመልታ ወደ ቤተ መንግስቷ ተመለሰች። የሕፃኑ እናት ቅድስት ማርታም ንግሥት ፍልጥራቢያ አስጨናቂ ቁጣ እንደተቆጣች ከቁጣዋም እንደማትመለስ ባወቀች ጊዜ ከንግሥቲቱ ቁጣ የተነሳ እጅግ ፈራች። በቅዳሴ ጊዜም በክርስቶስ የሚታመኑ ሁላቸው ክርስቲያን ሲቀበሉ ቅድስት ማርታም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ተቀብላ ከሕፃኗ ልጇ ፊቅጦር ጋራ በታላቅ ምስጋና አምላኳን እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች። ሌሎች ሴቶች የሀገር ሽማግሌዎች ከእርሷ ጋር የሚሄዱ የንጉሥ ልጅ ቅዱስ ፊቅጦ ዮሐን ዮስጦስ ሚስትና የቅዱስ ገላውዲዮስ እህት የቅዱስ አባዲርም እህት ነበሩ። ብዙ ሰዎችና የሀገሩ ሽማምንት ለዚህም ሕፃን ፊቅጦር በሰማይም በምድርም ክብርን የሰጠው እግዚአብሔርን እያመሰገኑ አብረው ይጓዙ ነበር። የሰማዕቱ ቅዱስ ፊቅጦር ጸሎቱና በረከቱ ከእኛ ከሕዝበ ክርስቲያን ጋር ለዘላለሙ ይሁን፣ በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን። እነሆ የከበረች አማላጅነቱ ለዘላለሙ ከእኛ ከሕዝበ ክርስቲያን ጋር ትሁን። በእውነት ትሁትና ስለ ጌታው ስለ ፈጣሪው ኢየሱስ ክርስቶስ ስም ሰማዕትነትን የተቀበለ የታላቁ ጽኑ ሰማዕት የተመረጠ ድልንም የተጎናጸፈ የተወደደ ንዑድ ክቡር ድንግል ቅዱስ ፊቅጦር ያደረገው ተአምር ነው። የክርስቶስ ወዳጆች ምዕመናን ሆይ እኔ አባታችሁ አባ ድሜጥሮስ ይህንን ተአምር ዛሬ እነግራችኋለሁ። ይህም ተአምር በብዙዎች ዘንድ ይታወቅ ዘንድ ይታወቃል። እውነት እንደሆነም ከእናንተ መሃል ከእኔ ጋራ ምስክር ናችሁ። ነገር ግን ዛሬ ከእኛ ጋራ የተሰበሰቡ እንግዶች ሰምተው ዝናውን በየስፍራው ሁሉ ይመሰክሩ ዘንድ ገልጠዋለሁ። በአንዲት ዓመት ከተመሰገነ የፋሲካ በዓል አስከትሎ በዕለተ ሰንበት የተወደደ ሰማዕት ቅዱስ ፊቅጦር በዓሉ ውሎ ሳለ የተወደደ ሰማዕት ቅዱስ ፊቅጦር ቤተ ክርስቲያን ብዙ ምዕመናን ተሰብስበው እኛም እንደ ዛሬው በዚያው ውስጥ ሳለን ቅዳሴ ለማስቀደስ ቅዱስ ቁርባንን ለማሳረግ በተዘጋጀን ጊዜ የሐዋርያው ቅዱስ ጳውሎስ መልእክትና የሌሎችም መላእክት መልእክታት የአማላጃችን ቅዱሳን ሐዋርያት የመልእክታቸው መጽሐፍ የሚሆን ግብረ ሐዋርያትን አነበብ። እኔም በቅዳሴው ላይ መልእክቱን እያነበብሁ ሳለው በግድግዳው ላይ ካለው የተወደደ ሰማዕት ቅዱስ ፊቅጦር ስዕል እግር ምንም አሽትቶት የማያውቅ መዓዛ ምንም አሽትቶት የማያውቅ መዓዛ ደስ የሚያሰኝ በጎ ቅባ ዘይት መነጨ። ምዕመናኑም ይህንን ተአምር ባሸተቱ ጊዜ የተወደደው ሰማዕት ቅዱስ ፊቅጦር አምላክ አንተ ታላቅ አምላክ ነህ እያሉ በመጮህ እርስ በርሳቸው እየተገፋፉ እየተጨናነቁ የተገለጠውን ይህንን ተአምር ቀርበው ያዩ ዘንድ ተሽቀዳደሙ። የቤተ መቅደሱን በር ባንዘጋ ጽኑዋን ወንድሞች ባይጠብቁ ኖሮ ምዕመናን ተገልጠው የነበሩትን ድንቆችና ተአምራት ስላዩ በመገፋፋታቸው ብዙ ንዋያተ ቅድሳት በሰበሩ ነበር። በጊዜውም አንድ ዕውር ሆኖ የተወለደ ሰው የዚህን ተአምር ነገር ሰማ። የሚመሩትም ይህን ድንቅ ነገር ወዳለበት አቅርቡኝ አላቸው። በተወደደ ሰማዕት ቅዱስ ፊቅጦር አማላጅነት በእግዚአብሔር አዳኝነት በመታመንም በአንድነት በሦስትነት በከበረ በገነነ አብና ወልድ መንፈስ ቅዱስም በየማምንብህ የተወደደ ቅዱስ ፊቅጦር አምላክ ሆይ ይቅር በለኝ ለእኔ ጎስቋላ ድህ ልጅህም እዘንልኝ ማረኝ ብሎ በመጮህ ከዚያ ከስዕሉ ከመነጨው የቅባ ዘይት ጠብታ ተቀብሎ ዓይኖቹን ቀባ። ያን ጊዜም ሁለቱም ዓይኖቹ ተገለጡ፣ ማየቱን ፈጽሞ በራለት። ምዕመናኑም ይህንን ታምር ተመልክተው አምላካችን እግዚአብሔር ይቅርታውና ረድኤቱ በሀገራችን ውስጥ ገለጸልን እያ እኮ እያሉ የተወደደ የቅዱስ ፊቅጦር አምላክ ልዑል እግዚአብሔርን አመሰገኑ። አስከትሎም ዲዳ የነበረ ሰው መጣ። ከቅባ ዘይቱም ጠብታ ወዳፉ በጨመረ ጊዜ አንደበቱ ያሰረው ዲዳነት ፈጥኖ ተፈታ። በጎ ነገርን እየተናገረም እግዚአብሔርን አመሰገነው። ዳግመኛም ሌላ በሽተኛ ሰው መጣ። ከዚያው ቅባ ቀቡት። ጤናንም አግኝቶ እግዚአብሔርንም እያመሰገነ በእግሮቹ ጸንቶ ቆመ።
እንደዚሁም ጋኔን ያደረበት ሰው ሰማዕት ፊቅጦር ሆይ ደምህ እንዳይከታተለን ወደዚች ሀገር እስከምትመለስ ድረስ ተገዝተህባት በነበረች በዚያች የግብፅ አውራጃ ይገድሉህ ዘንድ ስንኳ አልተዋቸውም ነበርና ትቃወመኝ ዘንድ እንሆ የግብፅን ምድር ሁሉ ተውልህ፣ አሁንም አልበቃህንም። ነገር ግን እኔ ኃይልን ተረድቻለሁና ከዚህ ሰው ተለይቼ ፈጥኜ እወጣለሁና ስቃይን እንዳታበዛብኝ በአምላክ እግዚአብሔር ስም እለምንሃለሁ እያለ ይጮህ ጀመር። ይህንንም ብሎ ሰውየውን በምድር ላይ ጥሎት ሁለቱ ሁሉም ሰዎች እያዩ በጥቁር ቁራ ተመስሎ ከእርሱ ወጣ። በዚያ ቅባዜትም ቁጥር ስፍር የሌለው ፈውስና ብዙ ድንቅ ነገሮች ይደረጉ ጀመር። ይህ ታምርም በየዓመቱ ሁሉ ይደረግ በተወደደ የቅዱስ ፊቅጦር ዝክረ በዓል ላይም እስከዚች ቀን ድረስ ይገለጥ ነበረ እንጂ አልተቋረጠም። ሁሉንም ድንቅ ነገር ብንናገርስ እጅግ በበዛ ነበር። የክርስቲያኖስ ወዳጆች ምዕመናን ሆይ ሰንበት ስንመለስ የታላቁ ሰማዕት ቅዱስ ፊቅጦር እናት ቅድስት ማርታ ከአምላኳ ከእግዚአብሔር ፈቃድ የተነሳ ወደ ግብፅ አውራጃ ሂዳ ባርቆን በተሰኘ የግንብ ቅጽር ውስጥ በልጇ ቅዱስ ፊቅጦር ስም ሕንፃ ቤተ ክርስቲያንን ማነጿ እንዴት እንደተከወነ እነግራችሁ ዘንድ ተስፋን ሰጥቻችሁ ነበረ እንጂ ዛሬ በዚህ ቅብ ስለተገለጡ ተአምራት መናገር አላበዛም። የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስ ሰማዕት ቅዱስ ፊቅጦር ሆይ እኔ እስከምናገር ዝም ልበል እንጂ በአንደበቴ የአንተን ክብር ልናገር ከእጆችም ድንቅ ታምርህን እጽፍ ዘንድ አይቻለኝም። እኔ ኃጢአተኛ፣ አንተ ግን በሰማይና በምድር በተመሰገነ አምላክ ልዑል እግዚአብሔር ፊት የከበርህ ነህና፣ ጌታዬ ሰማዕት ቅዱስ ፊቅጦር ሆይ ማንም የሰማይ ከዋክብትን የባህር አሸዋን መቁጠር እንዳይቻለው እንዲሁ አንተ በቸር አምላክ ኃይል የምታደርገው ድንቅ ታምራትን መቁጠር የሚቻለው ማንም የለም። ጌታዬ ሰማዕት ቅዱስ ፊቅጦር ሆይ ነገር ግን በደልን በተመላ አንደበቴ ዛሬ ምስጋናህን ለመናገር በመድፈሬ በቁጣ በእኔ ላይ እንዳትፈርድብኝ እለምናለሁ። የፈጠረህ ጌታ ቸርና ሕያው አምላክ እግዚአብሔር ስለ ቅዱስ ስሙ ብለ በተቀበልኸው ብዙ ስቃይ ፈንታ የአንደበቴ ያደለህን ክብሮችን እጅግ የብዙ ሀብታትን የአንድ አንዱን መናገር አይቻለኝም። ነገር ግን የሚዘምር ነቢይ ዳዊት የተወደደ ቃልህን በያዘ በመዝሙረ ትንቢት ውስጥ ለአምላካችሁ ለእግዚአብሔር ስለትን አቅርቡ ያለውን እጠቅሳለሁ። ዳግመኛ ኢየሩሳሌም ወይ አንቺ ባለሽበት የአምላካችን ቤት መግቢያ በር በሆንን በቤተ ክርስቲያን በቤተ እግዚአብሔር ደጃ በሰው ሁሉ ፊት ስዕለቴን ለአምላክ እግዚአብሔር እሰጣለሁ ሲል ሰምቸዋለሁ። እሊህን ቃላትም ባሰብሁ ጊዜ ካለብኝ የማስተማር ዕዳ የሚገባኝን እሰጥ ዘንድ መጣሁ። ሰማዕት ፊቅጦር ሆይ እኔ ብዙ በደሌን ተናግሬ ጨርስ ዘንድ አልችልምና ዳግመኛም ዛሬ በምትጋበት ይረዳኝ ዘንድ ወደ ንጉሠ ጽድቅ ወደ ጌታ ወደ አምላክ ኢየሱስ ክርስቶስ ስለ እኔ ትማልድልኝ ዘንድ እለምንሃለሁ። ዳግመኛም መድኃኒታችን በቅዱስ ወንጌሉ ሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ሲል ሰምቻለሁ። ዳግመኛም በወንጌል ሌላ ምዕራፍ ውስጥ መንፈስ ቅዱስ ለሚለምነው ሁሉ እንደሚሰጠው ተነግሯል። ይህንንም በሰማው ጊዜ ሰውነቴ ተጽናናች። እግዚአብሔር ያመላከተኝን እነግራችሁ ዘንድ ዛሬ በመካከላችሁ ተገኘው። የክርስቶስ ወዳጆች ምዕመናን ወይ በዚህ ጽኑ ታላቅ ሰማዕት ድልን በተጎናጸፈ በከበረና በተወደደ ጽኑ ድንግል ቅዱስ ፊቅጦር ምልጃ እግዚአብሔር መንፈስ ቅዱስ የገለጠልኝን እንድነግራችሁ ከውከት ተለይታችሁ ከንግግራችሁን በጸጥታ ታግሳችሁ እዝነ ልቦናችሁንን ከፍታችሁ ትሰሙ ዘንድ ለምናችኋለሁ። የሰማዕቱ ቅዱስ ፊቅጦር ጸሎቱና በረከቱ ዘወትር በየጊዜው በየሰዓቱ ከወዳጆቹ ከእኛ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ሁለተኛ የመስከረም ተአምር። የአማላጅነቱ በረከቱ በእውነት ከሁላችን ጋር ይሁን። ታላቁ የተመረጠ ድልን የሚጎናጸፍ የከበረ ጽኑ ድንግል የተወደደ ሰማዕት ቅዱስ ፊቅጦር ያደረገው ተአምር ይህ ነው። እግዚአብሔር የረከሰና የከፋ ዙፋንን ገልብጦ ከሃዲና ርጉም ዲዮቅልጥያኖስን ካስወገደው በኋላ ያን ጊዜ መፍቀሬ እግዚአብሔር ጻድቁ ንጉሥ ቆስጠንጢኖስ ነገሰ። የጣዖታትን በር ዘግቶ የቤተ ክርስቲያን ደጃፎች ከፈተ። ያን ጊዜም ጣዖት አምላኪዎች አረማውያን ሸሹ፣ ክርስቲያንም ተገለጠ። ኤጲስቆጶስና ቀሳውስት ዲያቆናትም ታላቅ መከበርን አገኙ። በዓለም ሁሉ ታላቅ መመካትን ፍጹም ደስታ ታየ።
በየስፍራውም ሁሉ በቅዱሳን ሰማዕታት ስም ሕንፃ ቤተ ክርስቲያን ማነጽ ጀመረ። የተወደደ ቅዱስ ፊቅጦር እናት ቅድስት ማርታ ወደ ግብፅ አውራጃ ሄዳ ልጇ ሰማዕት ቅዱስ ፊቅጦር ስለ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ስም አንገቱን ተቆርጦ ገድሉን በፈጸመበት ገድሉን ከመፈጸሙም አስቀድሞ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ተገልጦለት አንድ ሰው ሌላውን እንደሚነጋገረው ሁለቱም ሲነጋገሩ አንድ ዓመት በቆየበት ጌታችን ለቅዱስ ፊቅጦር ብዙ ቃል ኪዳን የሰጠበት ባርቆን በተሰኘ የግንብ ቅጽር ታላቅ ሕንፃ ቤተ ክርስቲያን ታንጽ ዘንድ ቀንና ሌሊት ታላቅ መትጋትን ትተጋ ጀመር። ስለዚህም ለትውልድ ሁሉ መታሰቢያ እንዲሆን ለሰው ይገለጥ ዘንድ በዚያ ሕንፃ ቤተ ክርስቲያን ለማነጽ ስትተጋ ቆየች። ስለዚህም በባህር ውስጥ ስለተፈተነች ስለ መንገዱና ስለ ባህር ሞገድ እያሰበች ትጨነቅ ጀመር። ትጨነቅ እንጂ ወደ ግብፅ አውራጃ ትሄድ ዘንድ ትፈልጋለች። ወደ ግብፅ አውራጃ ሄዳ የልጇ የተወደደ ሰማዕት ቅዱስ ፊቅጦር ስጋውን ወደ ሀገሯ ስትመልስ በባህር ሞገዶች በተጨነቀ ጊዜም ስለዚህም ሁሉ ስለማቋረጥ ወደ ቤተ ክርስቲያን እየተመላለሰች ቀንና ሌሊት ስትጾም ስትጸልይ ብዙ ጊዜያትን በብዙ ጸሎት እንዲረዳትና ወደ ምድረ ግብፅ አውራጃ መርቶ በሰላም እንዲያደርሳት ወደ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለምን ነበር። ያን ጊዜ ጌታዬ ኢየሱስ ክርስቶስ ሆይ ስማኝ፣ እኔ አገልጋይህ ማርታ የማቀርብልህን የልመናዬን ቃል ስማ። ቀድሞ ሀፍረትን ሐዘንን ጸንቶብኝ ነበርሁ። ያደረክልኝን በጎ ነገሮች ሁሉ አውቃለሁ። በሰዎች መካከል ከተዋረድኩበት ሐዘንና መከራዬን አስወግደ ለድብንም ደስ አሰኘው። ቸርነትንም ከፍ አደረክልኝ። አገልጋይህ ልጄ ፊቅጦርን ሰጠኸኝ። ስለ ቅዱስ ስምህ ብሎ የሰማዕትነት ባልደረባ ንጹሕ ድንግል ሆኖ እስከሚጋደል ድረስ ይጸና ዘንድ ጠበቅከው። ጌታዬ ሆይ አቤቱ ጸሎቴን ስማኝ፣ የአንደበቴንም ቃል አድምጥ። ከቸርነትህ ከይቅርታ የተነሳ የምመኘውን በብዙ ቸርነትህ ስጠኝ። አቤቱ አንተን ስለመውደዱ ብሎ ስቃይንም በተቀበለበት ስለ ቅዱስ ስምህ ብለ በተጋደልህበት በአንተም ዘንድ የድል አክሊንም በተቀበለበት ባሪቆን በተሰኘው ቅጽር ስፍራ በወዳጅ ፊቅጦር ስም ቤተክርስቲያን አንስ ዘንድ እንጂ ወደ ግብፅ አውራጃ የሚሄደው የዚህን ዓለም ከንቱ ክብር ወይም ጉዞን ብቻ በመሻት በዚህ ዓለም ጉዳይ አይደለም። የሚሄድበትም በልቤ ውስጥ ያለውን ሁሉ ታውቃለህ። ጌታዬና አምላኬ ሆይ ለልጄ ፊቅጦር ተገልጸህ ባረጋጋኸው በሰማያዊ ጸጋህን ባጸናኸው እስከ ዘላለም መታሰቢያው እንዳይጠፋ ለሚጠመቀውም ትውልድ ሁሉ ምልክት የሆንለት ዘንድ ብዙ ቃል ኪዳን ሰጠኸው። አዎን ቸርና የሰው ልጆችን የምትወድ ሁሉ ይቅርታ በእኔ አገልጋይ ላይ ትደር። ትው ሁሉን ቻይ ኃይል ከሞገደ ባሕር ከመንገድ ርዝመት ጠብቆ ይምራኝ። ጌታዬ ሆይ ከቸርነት ብዛት ከይቅርታ ገናነት የተነሳ የተመኘሁትንና የለመንሁትን አገኝ ዘንድ የተዘጋጀው አድርገኝ። ፍጹም ምስጋና ለአንተና ለቸሩ የባሕርይ አባት አብና መለማያዊ መንፈስ ቅዱስ ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። ይህንንም ብላ በቅዱሱ የቤተ መቅደሱ አንጻር በምድር ላይ ሶስት ጊዜ አሰግዳ ከቤተ ክርስቲያን ወጣች። ለማነጽ የሚያስፈልጉ እንጨቶችና ብረቶችን፣ የከበሩ ድንጋዮችን፣ አረሮችን ሁሉ አዘጋጀች። ከዚህ በኋላም መርከቦቹን አዘጋጅታ ንብረቶችን ሁሉ በውስጡ አሰበሰበች። ከእርሷም ጋር አገልጋዮቿንና ተከታዮቿን አስከትላ ወደ መፍቀር እግዚአብሔር ጻድቅ ንጉሥ ቆስጠንጢኖስ ዘንድ ቀርባ ተጋድሎን በፈጸመበት ሲኤድ በተሰኘ የግብፅ አውራጃ ስፍራ በልጇ ሰማዕት ቅዱስ ፊቅጦር ስም ቤተክርስቲያን ታንጽ ዘንድ እንደምትሄድ ነገረችው። ያን ጊዜም የእግዚአብሔር ወዳጅ ንጉሥ ቆስጠንጢኖስ ደስ ተሰኝቶ ከእርሷ ጋር ሆነው ይረዷት ዘንድ ማንም ይህንን ከማድረግ መዘግየት እንደማይችሉ አዞላት ከግብፅ ምድር ሲድ አውራጃ ላሉ ሁሉም መኳንን ትጻፈላት። ከእግዚአብሔር ወዳጅ ንጉሥ ቆስጠንጢኖስ ዘንድ ተፈቅዶለትም ከቤተ መንግሥት ወጣች። ከሌሎቿም ጋራ በሕንፃ ሙያዎች በእጅጉ የታወቁ የሕንፃ ስራን የሚያውቁ ሐናጽያንን ይዛ በመርከብም ተጭና በባሕር ላይ ተጓዙ። በባሕርም ሲጓዙ ሶስት ቀናት ቆዩ። እነሆም ክፉ ሰይጣንም ለዚህ ሰማዕት ቅዱስ ፊቅጦር ሕንፃ ቤተ ክርስቲያን በሀገረ ግብፅ ለማነጹ አልወደደምና በእርሷ ተቆጥቶ የሰማዕት ቅዱስ ፊቅጦር ተጋድሎ ሳይታወቅ በዚያችው ስፍራ ተሸሽጎ እንዲቀር ይተጋ ነበር። እርሷን በባሕር ጉዞ ላይ ሳለች ታላቅ የሚያስፈራ መናወጥ ሆነ። መርከቦችን እስከሚያሰጥማቸው ድረስ እጅግ ሞገድ ተነሳ። መርከቦችም ከተነሳው ሞገድ ጽናት የተነሳ ወደ ላይና ወደ ታች ወርዱ ጀመር። ያን ጊዜ ፍርሃትና መንቀጥቀጥ ጽኑ ሁከትም ሆነ። ቅድስት ማርታም ታወከች፣ ጽኑ ፍርሃትን ፈራች። እጅግ ደንግጣም ወደ ሰማይ አንጋጣ ጮኻ ጸለየች፣ እንዲህም አለች፦ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ወደ እኔ አገልጋይህ ማርታና ዛሬ በዚች መርከብ ውስጥ ከእኔ ጋራ ወዳሉት ወደዚች ሰዎች ሁሉ ተመልከት፣ እዘንልኝ
መዋግደ ባሕርን ነፋሳትን አውሎ ነገሥጸ ታላቅ ጸጥታን ያደርጉ ዘንድ ያዘዝካቸው አንተንና ስለ ስም ብለ ራርተ አድነን አቤቱ። ለሐዋርያው ቅዱስ ጴጥሮስ በውሃ ላይ እየተራመድህ ወደ አንተ ይመጣ ዘንድ ያዘዝከው በከርሰ አንበሪ ሶስት ቀን ሶስት ሌሊት በባህር ጥልቀት ውስጥ የኖረ የነቢይ ዮናስን ልመና የሰማ የአገልጋይ የነቢይ ሙሴን ልመና ሰምተ ባሕሩን ከፍለ ሕዝቡን ያሻገር ከፈርዖን እጅ ያዳናቸው አንተነ። ጻድቅ ኖህን ልጆቹን ከመያይ ያዳንካቸው አምላኬ ሆይ እኔንና ከኔም ጋር ያሉትን ሁሉ ዛሬ በዚህ ክፉና አስጨናቂ ፈተና አድነን። አቤቱ ፈጣሪ ሆይ ለሁሉም የሰው ልጆች ለሚመጣው ትውልድ ሁሉ መዘበቻ እንደሆኑት ማያይህ እንዳጠፋቸው ሰዎች በዚች ባሕር ውስጥ አታጥፋን። አቤቱ በባህር ማዕበል ሰጥመው በሁሉ ዓለም ውስጥ መዘበቻ እንደሆኑ ፈርዖንና ሰራዊቱን ከመስጠም አድነን። ጌታዬ ሆይ አምላኬ ኢየሱስ ክርስቶስ ሆይ የሀገሬ ሰዎች ያገኘንን ሰምተው ማርታ በልጇ ፊቅጦር ስም ሕንፃ ቤተክርስቲያን ታንጻ ታንስ ዘንድ ወደ ግብፅ አውራጃ ሄዳ በባህር ማዕበል ሰጥማ ቀረች። ፊቅጦር ልጇን በእግዚአብሔር ዘንድ ባለመዋልነትን አግኝቶ ቢሆን ኑሮ ባዳናት ነበር ብለው በላዩ እየሳቁ እየተሳለቁ ለሁሉም ትውልድ መጠረቻ መዘበቻ እንዳንድሆን ጠብቀኝ። አቤቱ አምላኬ ኢየሱስ ክርስቶስ ወይ በዚህ ባህር ጥልቀት ውስጥ ሰትሜ መታሰቤ እንዳይጠፋ ችላ ሳትለኝ የልቅሶዬን ቃል ስማ እንጂ ዝም አትበለኝ። ነገር ግን ስለ ቅዱስ ስም ብለ ስቃይና የስቃይን የተቀበለ አገልጋይ የሚሆን የልጄ ፊቅጦርን ተጋድሎ አስብ። መንግስትና ኃይል ለአንተ ይገባል ለዘላለሙ አሜን። እርሷ ይህንን ብላ ስታለቅስና ስትማጸን በመርከብ ውስጥ ያሉት ሰዎች ሁላቸውም አቤቱ አገልጋይ የአገልጋይ ሰማዕቱ ቅዱስ ፊቅጦር አምላክ አምላካችን እግዚአብሔር ወይ በዚች አስጨናቂ ሰዓት እርዳን እያሉ ጮሆ እንዲህም እያሉ ሲያለቅሱና ሲጮሆ መርከባቸውን እስኪያሰጥማቸው ያናውጣቸው ነበር። ያን ጊዜም ብሪት ደመና ጋረደቻቸው። ይህም ንውስ ውስታ ተወገደ። መዋግደ ባሕሩን ቆሞ ታላቅ ጸጥታ ሆነ። እነሆ ከደመናም ክብርት እናቴ ወይ በአንቺ የቀና ክፉ ሰይጣን ነውና በአንቺም ላይ ክፋትን ያደርግ ዘንድ አይቻለውምና አትፍሪ። ፈተናውንም የታገሰ ንዑድ ክቡር ነው። ክብርት እናቴ ሆይ ጽኝ እንጂ አትፍሪ፣ ልብሽንም አጽኝ። እኔም ከአንቺ ጋር እኖራለሁ፣ ከመከራም ሁሉ ጠብቄ ረዳሻለሁ የሚል ቃል እነሆ ከደመና መጣ። የቅዱስ ፊቅጦር እናት ቅድስት ማርታም ይህንን የሚያጽናና የሚያረጋጋ ቃል በሰማች ጊዜም በታላቅ ደስታ እግዚአብሔርን አመሰገነች። በዚያም መርከብ ውስጥም ያሉት ሁላቸው አቤቱ አንተ የሰማዕቱ የቅዱስ ፊቅጦር አምላክ እግዚአብሔር ወይ እኛ ኃጥአን ስንሆን ወደ እኛ መጥተህ ረድተህናል እንጂ አንተ አልተውህንምና አልናቀንምና አንተ ገናና ነህ። ከዚህ በኋላ ወደ እስክንድሪያ ወደብ ዳርቻ ደርሰው መርከባቸውን እስከሚያስጠጉ ድረስ በባሕር ውስጥ በጸጥታ ተጓዙ። ከተከታዮቿ ጋርም ሰፊ ግብዣን አድርገው ከባሕር ወጀብ እስከምታርፍ ድረስ በእስክንድሪያ ከተማ ውስጥ ሶስት ቀን አርፈው ቆዩ። ከእርሷም ዳግመኛ ወደ ንዑድ ክቡር ሊቀ ጳጳስ አባ እለእስክንድሮስ ዘንድ ሄዳ ከእርሱ ተባረከች። በእርሷ ላይም የደረሰውን ሁሉ በነገረችው ጊዜ እጅግ ተደስቶ እግዚአብሔርን አመሰገነው። የተመረጠ ኃያል መስተጋድል የተወደደ ሰማዕት ቅዱስ ፊቅጦርን ተአምር እጅግ አደነቀ። የተወደደ ሰማዕት ቅዱስ ፊቅጦር አማላጅነቱ ከእኛ ከሕዝበ ክርስቲያን ጋር ይሁን በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን።